ሰላም ሰላም እንዴት ናችሁ ወደ ቻናላችን ቤተሰቦች ወደ ቻናሉ እንኳን በሰላም መጣችሁ በዛሬም ቪዲዮ ቱቶሪያል ቪዲዮአችንን በረ ማጣናከረ መንቀጥል ይሆናል ቱቶሪያል ቪዲዮ ከመጀመራችን በፊት አንድ መልእክት ለማስተላለፍ ፈልጋለሁ ሁላችሁም ቪዲዮ ከመከፈታችሁ ከመጀመራችሁ በፊት ቪፔን አብረታችሁ YouTube ከፍቱ አሪፍ ነው ምክንያቱም ለኛ ሰፖርት ማለት ነው ቪፔን ካላበራችሁ እኛ ምንም አይነት ከYouTube ምንም አይነት ክፍያ ማናገኝ ይሆናል ቪፔን መታበሩ ከሆነ ግን በማስታወቂያ በማሳየት እኛ ክፍያ የምናገኝ ይሆናል ማለት ነው ሶ የእኛን ቻናል ሰፖርት ለማድረግ ከፈለጋችሁ ሁላችሁም ቪፒን አብረታችሁ ብትጀምረው አሪፍ ነው እኛም ቻናላችንን ሞር አጠናክረን ምንቀጥል ይሆናል ማለት ነው ዛሬ ከቆይታዎች በኋላ ቲቶራችንን ምንቀጥል ይሆናል ሁላችሁም ከመጀመራችሁ በፊት ሰብስክራይብ አድርጋችሁ ጀምሩ ሰብስክራይብ ብታደርጉ ምንለቀው ቪዲዮ ቶሎ ለእናንተ ይመጣል ማለት ነው ሶ ዛሬ የመቀጠልላችሁ ቪዲዮ ነው ዴሪቬቲቭ ኦፍ ፈንክሽን ነው በዚህ በተከታታይ ቪዲዮ ስለ ዴሪቬቲቭ ይመሰራላችሁ ይሆናል እና ዴሪቬቲቭ ላይ ኤክስፐርት እንድትሆኑ ነው ማረጋችሁ ከቢግነር ነው የምንጀምረው በጣም ምንም ማይችል ሰው ምንም አክሰው ከዚህ ቪዲዮ ጀምሮ በተከታይ የመለቀውን ቪዲዮ በማየት የዴሪቬቲቭ ማንኛውንም ጥያቄ መስራት ይችላል ማለት ነው ሶ በዚህ መሰረት ሁላችሁም ተከታተሉኝ ሶ በዛሬ ቪዲዮ ዴሪቬቲቭ ለመስራት እንደ ሮ ማቴሪያል አሁን ይህንን አስተማመር ኦቪስሊ ዩኒቨርሲቲ ላይ አትማሩትም ሶ በደንብ ተከታተሉት መጀመሪያ ማስጀምራችሁ ነገር ምንድን ነው የፈንክሽኖችን ዴሪቬቲቭ በመሸምደር ነው ማለት ነው መጀመሪያ በዛሬ ቪዲዮ እሱን ምናይ ይሆናል ማለት ነው ቴሌግራም ላይ ግሩፕ ላይ ዚች ጋር የምትመለከቱትን ለቅቅ ያለው ቴሌግራም ግሩፔንም በዛው ተቀላቀሉ ሊንኩን ኮመንት ላይ ያስቀመጥላቸዋለሁ ሶ ሪቲቭ ሰንፈንክሽን እናይ ሶ ሪቲቭ ዋት ሪቲቭ ሪቲቭ እ ዘስሎፕ ታንጀንት ላይ የሚለውን ዲፊኒሽን መውሰድ ትችላላችሁ ሁለት ዲፊኒሽን አለ ሁለተኛው ደግሞ ዘሬት ኦፍ ቼንጅ ማለት ነው ዴሪቬቲቭ ኦፍ ቼንጅ ወይም ዘስሎፖቭ ኦፍ ታንጀንት ላይን መመልከት እንችላለን እሱ ሲሆን የሚያሳስበን እንዴት አርገን ነው የአንድ ፈንክሽን ተሰጥቶን ዴሪቬቲቭ መፈለግ የምንችለው የሚለውን ነገር እናያለን ሶ መጀመሪያ ይህንን በደንብ ተከታታይ ሉክ ፈንክሽን ተመልከቱ ሲ ሲ ማለት ኮንስታንት ቁጥር የኮንስታንት ቁጥር ሁሌ ዴሪቬቲቭ ምንድን ነው የኮንስታንት ዴሪቬቲቭ ዜሮ ነው ማንኛውም ኮንስታንት ማለት ቁጥር ማለት ነው ለምሳሌ አንድ ሰው መቶ የአምስት ዴሪቬቲቭ ስንት ነው የሚላችሁ ዜሮ ነው የአምስት ዴሪቬቲቭ የመቶ ዴሪቬቲቭ ስንት ነው የሚላችሁ ስንት ነው ዜሮ ነው አሁንም ሶ የማንኛውም ሚሊኒዩን ትሪሊኒዩን ዜሮ ይሁን የማንኛውም የኮንስታንት ቁጥር ዴሪቬቲቭ ዜሮ ነው ማለት ነው እዚ ኤግዛምፕል ሰጥችላቸዋል ሌላ ደግሞ ምንድን ነው የፓወር ፋንክሽን ዴሪቬቲቭ ሉክ የፓወር ፋንክሽን ዴሪቬቲቭ ምንድን ነው እዚችግ ያለችውን ፓወር ወደፊት ታመጡትና እዚችግ ያለውን ደግሞ በአንድ መቀነስ ማለት ነው ፎር ኤግዛምፕል እዚች ጋ እንደ ኤግዛምፕል የተሰጠውን ጥያቄ መመልከት ትችላላችሁ ሉክ ይሄ ፓወር ፋንክሽን ነው የፓወር ፋንክሽን ዴሪቬቲቭ ምን ይሆናል ማለት ነው አምስትን ወደፊት አመጣት አለው ኤክስ ትሆናለች አምስት ወደፊት ሳመጣት ከዛ እቺን ፓወር ደግሞ በአንድ ቀን በአንድ አለሁ በአንድ ቀን ሳ ስንትሆንልኛለች ኤክስ ዘፓወር ፎ ይሆናል ማለት ነው በዚህ መሰረት የኤግ ፓወር ኦፍ ስሪ ዴሪቬቲ ምንድነ ብትባሉ ምሮ የምታደርጉት? ስሪን ወደፊት ታመጡታላችሁ ኤክስ እቺ ደግሞ በስንት በአንድ ቀንስ ስሪ ኤክስ ስኩር ይሆናል ሌላ ኤግዛምፕል እንመለከት ቱ ኤግ ዘፓወር ፎር ብትባሉ እንዴት ነው የምሰሩት መጀመሪያ ፎርን ወደዚህ ታመጡታላቸው አሁን እዚህ ጋር ተጠንቀቁ ፎርን ወደዚህ ታመጣላችሁ ማለት ፎርን በኮፊሸንቱ ታባዙታላቸው ማለት ነው ሉክ እዚች ጋር ስሪ ወደዚህ ሲመጣ ኮፊሸንት ስንት ነበር አንድ ነው በውስጣዋቂነት አንድ አለ ሶስት ሲባዛ በአንድ ሶስት ነው ግን እዚች ጋር አራት ሲባዛ በሁለት ስንት ይሆናል ስምንት ይሆናል ማለት ነው ስምንት ኤክስ ደ ኦፍ ቱ ይሆናል ማለት ነው በዚህ መሰረት የፓወር ፈንክሽን ዴሪቬቲቭ ይኸው ዚች ጋር እንደምትመለከቱ ኮፊሽንት ወደዚህ ታመጡትና ይህንን በአንድ አላችሁ ማለት ነው ይሄ ወደዚህ ስመጣ እዚች ጋ ያለውን ኮፊሽንት ያባዘዋል ዚች ጋ ኤግዛምፕል ለሰራላዎች መሰረት ማለት ነው እሺ የሩት ዴሪቬቲቭ ደግሞ ዋን ኦቨር ቱ ሩት ክስ ነው ለምሳሌ ፈተና ላይ ዘ ዴሪቬቲቭ ኦፍ ሩት ኤክስ ከተባላችሁ ምንደ የምትሉት ዋን ኦቨር ሩት ኤክስ ትላላችሁ ማለት ነው የዋን ኦቨር ኤክስ ዴሪቬቲ ማን ነው ማይነስ ን ቨር ስ ስር ነውይን መሸምደድ ነው ከእናንተ የሚጠበቀው የሳይንክስ ዴሪቬቲቭ ኮስክስ ነው የኮስ ማይነስ ሳይንስ ነው ግን ማይነስ ሳይንክስ ነው ማይነስ አለበት መሸምደር አለባችሁ ያ ደግሞ የኮትክስ ዴሪቲ ማይነስ ሴኬክስ ይሆናል እዚች ጋር እንደምትመለከቱት የሴኬክስ ታኒክ ሴኬክስ ተባስቶ ነው እዚች ጋር የኮሴክስ ደግሞ ማይነስ ኮሴክስ ይባዛ በኮቴክስ ለደግሞ ምንድ ነው የ የኤ ፓወር ፍ ስ የኤ ፓወር ፍ ስ ዴሪቬቲቭ ማለምን ማለት ነው ኤ ማለት ቁጥር ናት ለምሳሌ የቱ ዘ ፓወር ፍ ኤክስ ዴሪቬቲቭ ማለምን ማለት ነው እዚች ጋር በዚህ መሰረት ኤክስ ኤያችን በዚህ መሰረት ማለ ነው ሁለት አደለን ቱ ዘ ፓወር ፍ ኤክስ ላን ቱ ይሆናል ማለት ነው ይሄው ኤ ማለት ማንኛውም ቁጥር ናት እዚች ጋር የምትወክልልኝ ማንኛውም ቁጥር ማንኛውም ቁጥር በቃ ማንኛውም የሆነው ብቻ ኤክስፖኔንሽል ፈንቅሽን ሊያደረገው የሚችል ማለት ነው ኤክስፖኔንሽል ፈንክሽን ላይ ያለ ቪዲዮ ማየት ትችላላችሁ ሶ ቁጥር ናት ለምሳሌ ዘ ኤክስ ብትባለው የሲ ዘ ማን ኤክስ ላን ስሪ ሌላ ደግሞ ኦቨር ኤክስ ነው እዚች ጋር ደግሞ የላን ኤክስ ዋን ኦቨር ኤክስ ትላላችሁ ማለት ነው የላን ኤክስ ዲሪቬቲቭ ስንት ነው ከተባላችሁ ኦቨር ኤክስ ማለት ነው ሌላ ደግሞ የሎጋሪዝም? የሎጋሪዝም ዴሪቬቲቭ ምንድን ነው የሎጋሪዝም ዴሪቬቲቭ ምንድን ነው የሚለውን ደግሞ እንመልከት ሎግ ሎግ ኤክስ ኤ ማለት ቁጥር ናት ኤክስ ደግሞ ቫሪያብል ናት ቫሪያብል ያው ታውቃላችሁ ቬሲ ሶ ኤ ማለት ማንኛውም ቁጥር ናት ልክ ቅድም የኤክስፖኔንሻል ፈንክሽን ስትሰሩ እንዳሳያቸው ኤ ማንኛውን ቁጥር ለምሳሌ ሁለት ይሁን እንበል ሎግ ቱ ኤክስ ቢባል ዝችጋ ምንድነው ዋን ቨር ኤክስ ኤክስ ቫሪያብል ነው ብያቸዋለሁ ላን ኤ ነው የሚለን ኤ ቁጥር ነው ላንቱ ይሆናል ማለት ነው እዚች ደግሞ ሎክ ስሪ ኤክስ ነው የሚለን ዋን ኤክስ ላን ስሪ በኤ ቦታ እዚች ያለውን ቫሊዩ ነው የምታስገቡት የማን የሎጋሪዝም ዴሪቬቲቭ ከተጠየቃችሁ ማለት ነው እች ቁጥር ሶስት ቢሆን ሶስት ሆናለች በተመሳሳይ ሌላ ደግሞ አስገራሚው ነገር የኢ ፓወር ኦፍ ኤክስ ዴሪቬቲቭ ራሱ ኢ ፓወር ኦፍ ኤክስ ነው አይገርምም የኢዘ ፓወር ኦፍ ኤክስ ዴሪቬቲ ማን ነው ራሱ ኢዘ ፓወር ኦፍ ነው ማለት ነው ሶ እናንተ መጀመሪያ ማንኛውንም ዴሪቬቲቭ ከመስራታችሁ በፊት የነዚህን ዴሪቬቲቭ ግዴታ መሸምደድ አለባችሁ ማለት ነው ዝች ጋር እንዳስቀመኩላችሁ ማለት ነው ሶ እዚች ጋ አሁን ያሳየኋችሁ የዴሪቬቲቭዎችን የእያንዳንዱ ዴሪቬቲቭ ከኮንስታንት ጀምሮ መሸምደድ አለባቸው ማለት ነው ይህንን ካልሸመደላችሁ ዴሪቬቲቭ ልሰሯችሁ ምን ያቀልላችኋሉ ከዛ በኋላ ይህንን ብቻ እናንተ ተሸምድዱ ከዛ በኋላ ያለው በጣም ቀላለው ማለት ነው ሶ በዛሬ ደግሞ ቪዲዮ በዋነኝነት ማሳያችሁ ምንድን ነው ይህንን ከሸመደዳችሁ በኋላ ዋት አባውት ተደማምረው ቢመጡስ ዴሪቬቲቮች ተደማምረው ቢመጡ እንዴት ነው መስራት መችሉት የሚለውን እንመለከታችሁ ዴሪቬቲቭ እንደዚህ በመደመር ሲመጣባችሁ ሲደመር ሲደመር ብሎ የተለያዩ ፈንክሽን ሲመጣ የእያንዳንዱን ዴሪቤቲቭ ለየብቻ ስሩት በመደመርና በበቀነስ ከመጣ ማለት ነው ሶ ማንኛውም ፈንክሽኖች በመደመርና በመቀነስ ከመጡ የያንዳንዱ ዴሪቬቲቭ ለየብቻ መስራት ነው ማለት ነው እሺ የቱ ኤክስስኩር ዴሪቬቲቭ ቅድም ነገራቸዋለሁ ይህንን ሻምድሮ ብያቸዋለሁ ሁለትን ወደዚህ ስናመጣት ሁለት ሲባዛ አራት ትሆናለች ፎር ኤክስ ይሆናል ፕላስ የሳይን ኤክስ ዴሪቬቲቭ ምንድነው ብያቸዋል ኮሴክስ ነው የኮሴክስ ግን ማይነስ ሳይን ነው የሳይን ኮሴክስ ኮስ ቅድም ያያችሁ ቀላል ነው እንዲዚህ በመደመር ከመጣላችሁ የያንዳንዱ ለብቻ መስራት ነው ማለት ነው የማይነስ ኮሴክስ ኤክስ ዴሪቬቲቭስ ሉክ የኮስ ኤክስ ማይነስ ማን ነው ማይነስ ሳይን ነው ማይነስ ሳይን ነው እዚቺ ማይነስ በማይነስ ስትጣፋ ማን ትቀረኛለች? ፕላስ ትሆናለች ማለት ነው ጋ ምን ትሆናለች ፕላስ ትሆናለች ማለት ነው ሉክ ጋ ፕላስ ሳይን ይሆናል ማለት በመደመርና በመቀነስ እነዚህ ፈንክሽኖች ሲመጡባችሁ እናንተ ምድ ነው የምታደረጉት የእያንዳንዱን ዴሪቬቲቭ ለብቻ እየሰራችሁ መጨረሻ ሪዛልቱን እንዲማስቀመጥ ማለት ሶ ማንኛውም ፈንክሽን በመደመርና በመቀነስ ከመጣላችሁ በቀላሉ በዚህ መልክ መስራት ትችላላችሁ ማለት ነው ለምሳሌ አንድ ኤግዛምፕል ብንወስጥ ሎክ ቱ ኤክስ ፕላስ ኢዘፓሮፍ ኤስ የዚህ ዴሪቲቭ ምንድነው ከተባላች እንዳትወናበሉ ለየብቻ መስራት ነው ቢ በመደመር ስለተለያዩ ወይም በመደመር ወይም በመቀነስ ከሆነ ለየብቻ ነው ምሰሩት የሎክቱ ኤክስ ሪቲቭ ቅድም ነገር ነገርዳችዋለሁ ምንድነው ዋንቨር ኤስ ላን ቱ ዚች ጋር የሰራሁላችሁን ሸምድዷቸው ማለት ነውፕላ የኢዘ ፓወር ዴሪቬቲቭ ራሱ ኢዘ ፓወር ይሆናል ማለት ነው ሶ መጀመሪያ ከእናንተ የሚጠበቀው ይህንን መሸምደር ከዛ በኋላ ይህንን መሸምደር ካወቃችሁ በኋላ በጣም ቀላል ነው በቃ ምንድ ነው ዝች ለየ መስራት ነው ማለት ነው ሶ በዛሬው ቪዲዮ ይህንን ያየን ይሆናል በቀጣይ ደግሞ በማባዛት ሲለያዩ ለምሳሌ ቱ ኤክስ ስኩር ሲባዛ ይባል ነው የምንሰራው ወይስ እንዴት ነው የምንሰራው በማካፈል ሲሆኑስ የሚለውን ነገር በቀጣይ ቪዲዮ ማሳያችሁ ይሆናል በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ